የኢትዮጵያ ዜና አገልግሎት ን አሸናፊ የሚያደርጉና የእውነተኛ ታሪክ መሰረት የሆኑ ዘገባዎችን ተደራሽ ለማድረግ የጀመረውን ጥረት አጠናክሮ እንዲቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድ አስገነዘቡ ጠቅላይ ሚኒስትሩ የኢትዮጵያ ዜና አገልግሎት ሰማኒያኛ ዓመት መስረታን በሚዘክረው አውደረይ ና የፓናል ውይይት ላይ በመገኘት መልእክት አስተላልፈዋል በመልእክታቸውም ኢዚያ በርካታ የሚዲያ ባለሙያዎችን በማፍራት ለኢትዮጵያ የሚዲያ እድገት ከፍተኛ አስተዋጽኦ ያበረከተ አንጋፋ ተቋም መሆኑን ገልጸዋል አብዛኛው የአፍሪካ ሀገራት በቅኝ ግዛት ስር እያሉ ኢዚያ ብቸኛውና ቀዳሚው አፍሪካዊ የዜና አገልግሎት ተቋም በመሆን ማገልገሉን ጠቅሰው ይህም በኢትዮጵያ የታሪክ ማህደር ውስጥ ተጠቃሽ ያደርገዋል ብለዋል ረዘም ላለ ጊዜ ኢትዮጵያ ውስጥ ተቋም ተፈጥሮ ያገለገለ የሚባል ተቋም ካለ አንዱ ኢዜያ ነው እንደዚህ አይነት ረዘም ያለ እድሜ ያላቸው ተቋማት ብዙ ነገር ከውስታቸው ተመዝዞ ሊወጣ ይችላል አንደኛ ኢዚያ ሲፈጠር በአህጉራችን አፍሪካ የራሳችን የሆነ የዜና አገልግሎት አልነበረንም ኢዚያ የመጀመሪያው ነው ይሄ እንደ ቀላል ታሪካዊ ኩነት የሚታለፍ አይደለም ሁለተኛ ኢትዮጵያ ውስጥ ዛሬ የተሻለ ጽሁፍ ጽፈዋል አሁንም ቢሆን በግል የሚዲያ ዘርፍ የተሻለ ለእውነታ የቀረበ ለሀገር ጥቅም የቀረበ ነገር ያቀርባሉ የሚባሉ ሰዎች ግለሰቦች ከታዩ በዚህ ተቋም ያለፉ ናቸው ዜና የታሪክ መሰረት ነው ያሉት ጠቅላይ ሚኒስትሩ በየለቱ የሚሰራጩ ዘገባዎች ተደምረውና ተሰናስለው ታሪክን ለትውልድ የሚያሻግሩ መሆኑን ገልጸዋል ለህዝብ ተደራሽ የሚሆኑ ዘገባዎች የተረጋገጡና እውነተኛ ሊሆኑ እንደሚገባ ጠቁመው ከዚህ አኳያ ይዚያ ያለፉ ስህተቶችን የሚያርሙና ሀገርና ህዝብን የሚያሻግሩ መረጃዎችን በተጠናከረ መልኩ ተደራሽ ማድረግ አለበት ብለዋል በኢትዮጵያ እንደ ኢዚያ ያሉ እውነትን የሚፈልጉና ትክክለኛ መረጃን አሰናድተው ለህዝብ ተደራሽ የሚያደርጉ የሚዲያ ተቋማት ሊበራከቱ እንደሚገባም ነው ያነሱት ዜና የታሪክ መሰረት ነው በየለቱ የምንዘግባቸው ዜናዎች ተሰናስለው ተደምረው ነው ታሪክ የሚሆኑት ዛሬ የምንጽፈው ዜና እውነታነት ከሌለው የውሸት ታሪክ መሰረት ስለሚሆን የውሸት ታሪክ ደግሞ ትውልድ የሚያባላ ይሆናል የኢዚያ ዋናው ስራ የባለፈውን ስህተት ማረም ለነገ የላቀ ሀገር የማሻገር ሀሳብ ማፍለቅ ስለሆነ በየለቱ እውነትን በየለቱ ለኡነት የቀረበና ለሀገር ጥቅም የቀረበን ነገር የማንዘግብ ከሆነ ለጊዜው ቀላል ይመስለንም ዋላ ደር ሲል ግን ያ ተደምሮ ተሰናስሎ ትውልድ የሚያባላ ሊሆን ስለሚችል እንደ ኢዚያ ያሉ እውነት የሚፈልጉ እውነት የሚፈጥሩ እውነት የሚያሻግር መሆኑን የሚያም ተቋማት እንዲበራከቱ እነዚህን ተቋማት ማስታወስ ማገዝ ና አብሮ መቆም ያስፈልጋል የኢዚያ ዋና ስራ አስፈጻሚ ሰይፈድር በበኩላቸው። ተቋሙ ባለፉት ሰማኒያ አመታት በተለያዩ አደረጃጀቶች ስር ማለፉን ተናግረዋል በኢትዮጵያ ሀገራዊ ለውጡ በተጀመረበት ወቅት ይዚያ እንዲፈርስ ወስኖ እንደነበር አስታውሰው ጠቅላይ ሚኒስትር ዶክተር አብይ አህመድ ተቋሙ ከመፍረስ ይልቅ ይበልጥ ተጠናክሮ ሀገራዊ ኃላፊነቱ እንዲወጣ ከፍተኛ አስተዋጽኦ ማበርከታቸውን አስታውሰዋል ኢዚያ ዲሞክራሲ ና ዲሞክራሲና የሀሳብ ነጻነት ከዜጎች የዕለት ተዕለት ኑሮ ተነጥሎ አይታይም በሚል እሳቤ መንግስት እያደረገለት ያለውን ድጋፍ በመጠቀም ወደ አዲስ ምዕራፍ እየተሸጋገረ መሆኑን ገልጸዋል ዲሞክራሲና የሀሳብ ነጻነት ከዜጎች የዕለት ተዕለት ህይወት ሙላት ተነጥሎ አይታይም መረጃ ለሀገራዊ ልዕልና ወሳኝ ነው ብሎ ጥልቅ በጥልቅ በሚያምነው መንግስት እየተደረገለት ያለው ድጋፍም ወደ አዲስ ምዕራፍና ሽግግር የሚዘልቅበት አቋጊ ጊዜ ላይ እንዲደርስ አድርጎታል እዚያም ይህን መልካም አጋጣሚና እድል ከምንጊዜውም በላይ ሊጠቀምበት ተዘጋጅቷል ተቋሙ ህብረ ብሔራዊ አንድነትን ባማክለ መልኩ በተለያዩ ሀገሪቱ ክፍሎች ካሉት ቅርንጫፎች ና ከማዕከል የሚያጠናክራቸውን መረጃዎች ለህዝብ ተደራሽ እያደረገ ስለ መሆኑም ነው የተናገሩት በ202 ዓ ም ይዚያ በአፍሪካ በዜና አገልግሎት ዘርፍ ተጽዕኖ ፈጣሪ ለማድረግ የሚያስችል ጥናት በአጭር ጊዜ ተካሂዶ በተቋሙ የስራ አመራር ቦርድ በኩል ለማጽደቅ የተሰራ መሆኑንም ገልጸዋል ይዚያ በተለይ በውጭ ቋንቋዎች በአፍሪካ ቀዳሚ ማድረግ ወደሚያስችሉና በዜና አገልግሎት ዘርፍ የሀገራችንን ተጽዕኖ ፈጣሪነት ወደሚያረጋግጡ መዳረሻዎች መውሰድ የሚያስችል ጥናት በፍጥነት በማድረግ ና በዚያ ስራ አመራር ቦርድ በኩል ለመንግስት አቅርቦ ለማጸደቅ ከፍተኛ ዝግጅት እያደረገ ይገኛል በ በ2022 ዓ ም በአፍሪካ ተጽዕኖ ፈጣሪ የዜና አገልግሎት ለመሆን እና ቀዳሚነቱን ለማረጋገጥ ለያዘው ግብ እውንነት እጅግ በጣም የሚያግዙ ናቸው በያዝነው ዓመት ካሉን ሶስት የቴሌቪዥንና አራት የሬዲዮ ስቱዲዮዎች ሁለቱን የቴሌቪዥን ስቱዲዮዎች በማሟላት ወደ ተሟላ ስራ ለመግባት ዝግጅታችንን የምናጠናቀቅ ሲሆን በአሁኑ ወቅትም አስፈላጊውን ግዢ በመፈጸም ና የስቱዲዮ ሙያተኞቻችንን በውጭና በሀገር ውስጥ ማሰልጠን ላይ እንገኛለን ኢትዮጵያ ዜና አገልግሎት 8 አመት ዓመት ምስረት አስመልክቶ ተዘጋጀው አውደር ና ፓናል ውይይት የመከላከያ ሚኒስትርና የተቋሙ የቦርድ ሰብሳቢ ዶክተር አብርሃም በላይ ና የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሀኑ ጅላን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል E